አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 9 እዚ ላይ አጭር ነገር እናወራና ሰከት ይከረባስ ሃሌሉያ ፓራዲላባስ ማጃክ ያዳነን በቅዱስ አጠራሩ የጠራን እግዚአብሔር ነውና ይህም እንደ ራሱ ሐሳብና ጸጋ መጠን ነው እንጂ እንደ ሥራችን መጠን አይደለም። ደግሞ አለው ያዳነን በቅዱስ አጠራሩ የጠራን እግዚአብሔር ነውና ይህም እንደ ራሱ ሐሳብ መጠን ነው እንጂ እንደ ሥራችን መጠን አይደለም። ራዲላባሳ የጠራን ጮክበልና አንድ ሰው የጠራኝ በላ አንድ ባክ ሃሌሉያ ሃሌሉያ የእግዚአብሔር መንግስት እግር ጥሎ የገባበት አንተ ደስ ስላለ የመጣበት ሳይሆን ተጠርተ የገባበት እዚህ ቤት ለመግባት መጠራት አለብህ ና መባል አለብህ። እዚህ ቤት ያለ ሰው ሁሉ መንግስተ ሰማያት ያለ ሰው በሙሉ የእግዚአብሔር መንግስት ያለ ሰው በሙሉ የገባው ተጠርቶ እንጂ ድንገት እግር ጥሎት አይደለም። ዛሬ አንድ ሰው ወደዚህ መንግስት ይጣራል። ሃሌሉያ የተጠራችሁ እናንተ ደግሞ ተጠርቻለሁ በሉ አንድ ባክ። ይህ ቤት የተጠሩ ሰዎች የሚገቡበት ቤት ነው። ዛሬ ጥቂት ስሙኝ። ይህ ቤት ና የተባለ ሰው ኑ የተባሉ ሰዎች የሚገቡበት ቤት እንጂ ማንም እግር ጥሎት የሚገባበት ቤት አይደለም። የተጠሩ ሰዎች ብቻ የሚገቡበት ቤት። ይህ ጥሪ ካራሻ ካራባስ ስካሜን ብሎ አንድ ባክ ወረድ ብሎ ምን ይላል? ይህም ጥሪ ሃሌሉያ ስካሜን ብሎ አንድ ባካል ይህም ጥሪ የተጠራውን ሰውዬ ጎበዝነት ሳይሆን የሚያሳየው የጠሪውን ፍቅር ያሳያል አለ። ማጃራባሳራባስ ስካሜን ብሎ አንድ ባካች ሲጠራ ሰው እኔ ጎበዝ ስለሆንኩ ነው ማለት አይችልም። የተጠራውን ሰውዬ ጉብዝና ሳይሆን የጠሪውን ፍቅር ያሳያል። ጸጋል ይለዋል ስካሜን ብሎ አንዴ ይህም ጸጋ ይለዋል ምህረት ነው ይለዋል። አጠገብ ያለውን ሰው ጸጋና ምህረት ጠርቷል በለው አንዴ። በጸጋና በምህረት የተጠራ ሰው ነው በለው አንዴ። ማራዲያላባሳራባሽ እዚህ ቤት መግባት በለው ጉብዝናን አያሳየኝም፣ የጠሪውን ትልቅነት ያሳየኛል። አንተን ጠራህ በለው አንተን ጠራህ አንቺን ጠራሽ ማራዲያ ላባሳ ሰራዊት አለ ወይ? ተጠርቻለሁ። አቤት አቤት አቤት። ቁጭ በሉ። አሁን እንጠራ ይበል እንጂ አፍቴማ ራዲያ ላባራባስ ኢየሱስ ጌታ ጠቅላላ እዚህ ውስጥ ያለ የማይጠራ ጃናቲ ካራስ ራዲያ ለቦሻ አቃለው አንተ ይሄ ጥሪ ነው ላንዳንዶች ስላልበራላችሁ ስላቀለላችሁ ሰው ስላልበራላችሁ ነው እንጂ ባራምባራስ እጅጉ የሚባል ሰውዬ ድግስ ቢጠራ ባራምባራስ እኔን ጥሩ ነው የምትለው ግራ ይገባሃል። እኔን ጥሩ ነው የምትለው የጠራ ሴራ ባራባጅ መጠራት የማይገባ እንኳን እግዚአብሔር አንተን ሰው አይጠራም። እኔና ሰው አይጠራኝም። ድሮ እኔ ሰው አይጠራኝ፣ ዛሬ ግን እናገር ጠራኝ፣ ወደ መንግስቱ ጠራኝ፣ ወደ ክብሩ ጠራኝ። ጸጋና ምህረቱ ጠራን ይላል። ይህ ጸጋና ምህረት ማለት በነፃ እንደው የሚልን ውክልና ያሳያል። ጸጋንም ካየው ምህረትንም ካየው በጸጋ እንዲያው የሚባል ነገር ሰምታችሁ ታውቃላችሁ? በጸጋ በምህረቱ እንዲያው። የሚገርማችሁ ጸጋና ምህረት ደግሞ
እንዲያው የሚባል ብቻ ሳይሆን ይሄ ጸጋና ምሕረት ደግሞ ሌላ ቃል ደግሞ ውስጥ አለው የማይገባቸውን ይላል የሚገባ አርጎ የሚቆጥር ነው ይላል ሰዎቹ በራሳቸው አይገባቸውም ምሕረት ሲመጣ ጸጋ ሲመጣ የማይገባውን ሰውዬ ግን የተገባ አርቆት ቁጭ አረጋዋል የተጠሪው ሳይሆን የጠሪው ትልቅነት የማይገባውን ሰውዬ የተገባው አርቆ ያስተካክለዋል አሁን እኔ ላገለግል አሁን ሮሚ ልታገለግል ጸጋ ምህረት የማይገባውን ሰው የሚገባ ስካሜ ብሏል ሌላው ይሄ ምህረትና ጸጋ ሻ ይሄ ምህረትና ጸጋ ሃሌሉያ እንዳልኳችሁ ቅድም ይሄ የተጠራውን ሰውዬ ልጠራ ይሄ አለባበሴ ልጠራ ይሄ ጉብዝናዬ ልጠራ ይሄ ነገሬ የሚላውን የሱን ኳሊቲ ሳውን የሚያሳየው የጠሪውን ትልቅ ፍቅር አፕሮች ብትመጣና ቢጠራ ምን እንደሚያረግ ስለሚያቀው እንደሚያበቃ ስለሚያቀው የሱን ብቃት ተማምኖ የማትበቃውን አንተ ና ይልሃል ሰው ራጃ ለባስ ይገርመኛል እግዚአብሔር ከብዙ ሰዎች መካከል ብዙ ቦታ የሄዱ ሰዎች ይያሉ ማስትሬት ዲግሪ ያላቸው ፕሮፌሰሮች ይያሉ አራቱ እነሱ ነው ይሄ ምድራዊ ነው በጣም እግዚአብሔርን ቀረብን በእነሱ አቀራረብ ቀረብን የሚሉ ሰዎች ይያሉ ከመካከል አንተ ፍዝዝ ብለህ ድንዝዝ ብለህ ይሄ ሊጠራ የማይገባ ሰው ነው ስትል አንተ ይላል ና ይላል እኔ እንደዚህ ነው የተጠራሁት የማይጠራ ሰው መካከል በሰው ይያለ ከነዛ ሰዎች መካከል አንተ አለኝና ስለው ና አለኝ ቁጭ በሉ ሻራዲ ለባስ ስካሜን ብሎ አንዴ ስካሜን ብሎ አንዴ ሃሌሉያ አትጠራ መቼም የምትቀርብ አይደለም ያንተ ምንም የሚያስጠራ ነገር በሌለ ሰፈር ላይ አሁን ያሬድን ዛጋ ያሬድ ይለዋል ና የሰፈር ክህደት ሰፈር የሰፈር የሞት ሰፈር የሰፈር እግዚአብሔር የለም የሚባልበት ሰፈር በገባውበት በዚያን ጊዜ ና አለ ድንቀት የሚያሳየው የኔን የመጣራ ዝግጅት ሳይሆን የጠሪውን ትልቅነት ነው ወንድሞች ሆይ አትሳቱ መጣራታችሁን አስተውሉ ይላል እንደ ሰው ይላል ብዙ ባለጠጎች ይላል ብዙ ሀብታሞች ብዙ ጥበበኞች ብዙ አስተዋዮች ይያሉ ይላል ደካማውን የማትበቃውን አንተን መረጠ ብድግበልና እንዴ ተጠራው ምን ላርክ በላ እንዴ ተጠራው ምን ላርክ ጠራኝ እግዚአብሔር ማሴካራሽ ጥል ሼላ ብራሲላ ብራጅ ዲና ማሳካል ሼካራ ስሙኝ ቆይ ስሚኛ እንዴት አይዞሽ ዲና ፓሳ አሜን ለምሳሌ ስሙ እንደዚህ አከጥሞቹ አቀም በምንም ልትጠሩ እንደማትታወቁ እንደዚህ ግራ ገብቷቹ አቀም ለምሳሌ ኦኬ አንተ ሰው ልጣ ማስስ በቃሉ አሁን ስለ በቃሉን ስላወቁት ነው ና ብለ እኔ ወይ የጠራው ሰውዬ ተጣልቶታል ወይ የጠራው ሰውዬ በፍጹም እኔ ሊጠራኝ አይችልም ብሎ አስቧል ስለዚህ ያለው አማራጭ ምንድነው ልጠራ አይችልም ብሎት ደምድሙ የተቀመጠ ሰውዬ ና ሲባል ሂጅ
አያስበው ለዚህ ነው ሰመት ሰፈራችን መጥቶ ድንገት ሲጠራን አላሰብነውም እግዚአብሔር እኛን ይጠራናል መሰለንም ግራ ገባን ተምታታን እግዚአብሔርን ይጠራል እግዚአብሔር ሰው ይጠራል እግዚአብሔር አሁን እንደካማ ይጠራል እግዚአብሔር አሁን እንደዚህ አይነት ሰው ይጠራል ብለን ግራ ገባን ዛሬ ግን እነግራለሁ ተጠርተሃል ያንተ በቃ ሰውን የጠሪው ትልቅነት ስላለበት ተጠርተሃል ያበር ይወዳል ስንልህ ድንግጥ ከው ማንን እኔ የሚወደድ ሞልቶ እኔ ለምን እንደው ታቃላችሁ እወደዳለሁ ብላችሁ አስባችሁ ስለማታቁ በእግዚአብሔር እመረጣለሁ ብላችሁ አስባችሁ ገምታችሁ ስለማታቁ መጠራታችሁ አስገረማችሁ ሜክ እውነት ነው እንዲህ ቢጠራን ያስገርማል ያስደንቃል የጠራን ግን ትልቅ ነው ማጃ ካራባስ በጉብዝና አልተጠራም በጠሪው ፍቅር ተጠርታል በለው በጠሪው ፍቅር በጠሪው ቸርነት ተጠርታል በለው ተጠርታል በለው አንድ ዛካ ተጠራህ በለው አንድ ተጠራ በለው በለው አጠገበ ተጠራ ምን ትደረግ ምን ታረክ ተጠራህ በለው አንድ ያካራባስ እስኪ አሜን በለው አንድ ባክ ታዲያ ሲጠራይ ምን ላርግ አቤት በል እነሆኝ በል አለው በል ግራ ይግባ ያንተ ምንም የለበትም ጣሪው ትልቅ ነው ስለዚህ ነው ይበል አቤት በል ቸር እዛው ሁለተኛ ጢሞቴዎስ ምዕራፍ 1 ላይ እዛው ቁጥር 9 እዛው ቃያኑ በብቁላችሁ ቁጥር ላይ ሃሌሉያ በቅዱስ አጠራሩ የጠራን ይላል ይሄ ጠሪ ቅዱስ ነው አድሎ አያቅም ማጃራባስ ልዩነት አያቅም ንጹህ ጠሪ ነው አሜን ብሎ እስቲ አንድ ባካች የሆነ ሰው የሆነ ነገር አለ ብሎ አይጠራም የሆነ ሰው ባመጣው እንዲህ ይሰራልኛል ብሎ አይጠራም ይሄ ቅዱስ ጠሪ ነው እስኪ አሜን ሃሌሉያ ዛሬ ለአንድ ሰው አቤት ማለት ይሆንለታል ዛሬ ለአንድ ሰው አቤት ማለት ይሆንለታል በማንኛውም አጠራር ስትጠሩ አቤት ትላላችሁ እነሆኝ ትላላችሁ ለደንነት ብትጠሩ ለአገልግሎት ብትጠሩ ለህይወት ብትጠሩ እኔ ላከኝ ለማለት ብትጠሩ አቤት ማለት ሆነላችሁ ልባችሁ አቤት ይበል ምን አለ በቅዱስ አጠራሩ የጠራን እግዚአብሔር ነውና ማጃካ እዚሁ ጋር ቆኖ በቅዱስ አጠራሩ የጠራን እግዚአብሔር ነውና ቻካራ ባሳራ ስትጠራ አቤት በል በለው ስትጠራ አቤት በል ሻራዲያ ላባሳካ እስኪ አሜን ብሎ አንዴ ለምንድነው ሰው አቤት ማይለው ለምንድነው ሰው አቤት ማይለው እግዚአብሔር እንደጠራው ስላላወቀ እኛ ጠሪህ አይደለንም ብዙ ሰው እግዚአብሔር እንደጠራው አያምንም ለአገልግሎት በሉት ለህይወት በሉት እግዚአብሔር እንደጠራው አያምንም እኔ ጠሪህ አይደለሁም አገልጋይ ጠሪህ አይደለም የጠራ እግዚአብሔር ነው ነገር ግን በእኛ በኩል ጠራህ እንጂ እግዚአብሔር ሲጠራ ከሰማይ ሆኖ ልጄ ሆይ ስለማይልህ አንተን በሚመስል ሰው ጠራህ እንጂ ጠሪህ እግዚአብሔር ነው ሃሌሉያ የጠራህ እግዚአብሔር ነው ሀፍታሙ ተነስ አሸናፊን በጣም እወዳለሁ ና በለው አሸናፊን እዚሁ ቁመ እሺ ከፈለክ ሂድ አሸናፊን በጣም እወዳለሁ ና በለው እሺ ብሎ ቀረ ለምን ለምን የጠራውት እኔ ያስጠራውት ባብታሙ የጠራውት እኔ ያስጠራውት ባብታሙ ስለሆነ ጥሪውን የሚመዝነው ባስጠራውት ባብታሙ በኩል እንጂ
በኔ በኩል አይደለም። ስለዚህ ብዙ ሰዎች ለምን ቀሩ መሰላችሁ? እኛ ስንጠራቸው ጥሪያቸውን የኛን ያክል አደረጉት። አረኛል ጠራናችሁም የጠራችሁ የሰራው ጌታ እግዚአብሔር ነው። አረኛል ጠራናችሁም የጠራችሁ እግዚአብሔር ይባላል። ሃሌሉያ አሜን ብሎ አንዴ ባካች ብርክ ባለና የጠራን እግዚአብሔር ነውና በላንዴ ቁጭ ወል። በጣም ይገርማል። ይግባችሁ ዛሬ ኢየሱስ ጌታ ነው። ማጀረባረባስ አሸናፊ ና ና ወደዚህ አሁን ፈጥኖ መጣ። ዳይሬክት ስለጠራሁት መቼም ቢሆን እግዚአብሔር ዳይሬክት አይጠራህም። በውሻም አይጠራህም፣ በመላእክም አይጠራህም። እግዚአብሔር ከዚህ በኋላ አንተን የሚጠራው በሰው በኩል ነው፣ በሰው በኩል ነው። ስለዚህ የጠራ እግዚአብሔር ስለሆነ ለጠራ አንድ ሰው ብድግ ብሎ እነሆኝ ይበላን። ቁጭ ብሎ አንደኛ ጴጥሮስ ምዕራፍ 1 ቁጥር 2 እኔ ነው የምናገረው ተውት። አንደኛ ጴጥሮስ ምዕራፍ 1 ቁጥር 2 በበጎነቱ የጠራን ራዲያለ ባራባስ በመኑ የጠራን በበጎነቱ የጠራን እግዚአብሔር ነውና ይላል። እስኪ አሜን ብሎ አንዴ ሃሌሉያ። በግዳጅ የጠራን አይደለም፣ ስለ ተገደደ ነው የጠራን እግዚአብሔር አይደለም የሚለው መጽሐፍ ቅዱስ። ተገዶ ነው የጠራን፣ ያለኔ ስለማይሆንለት አምልኮ ያለኔ ስለማ ተገዶ እኮ ነው የጠራኝ። ተገዶ ያለኔ አይሆንለትም። አር በበጎነቱ ነው የጠራሽ። ያላንቺ ይኖራል፣ ያላንቺ ስለማይኖር አይደለም የጠራሽ። ያላንቺ ዝማሬ ስለማያምር አይደለም የጠራሽ። ያላንቺ ቤቱ ስለማያምር አይደለም የጠራሽ። የጠራሽ በበጎነቱና በቸርነቱ ነው። አሁን ልናገር ዕብራውያን 2 በደንብ ስሙ። ቁጥር 13 ዕብራውያን 2 ማሚ ሙገስ ሰጠሽ። አሁን ስሙ ዕብራውያን 2 ቁጥር 13 ስለዚህም ምክንያት ስምህን ለወንድሞቼ እነግራቸዋለሁ አለ። እሺ በማህበር መካከል በዜማ አመሰግንሃለሁ። ደግሞ እኔ በእርሱ እታመናለሁ። እሺ ደግሞም እነሆኝ እኔ እግዚአብሔር የሰጠኝ ልጆች ሲል ወንድሞች ብሎ ሊጠራቸው አያፍርም። ሲጠራን አላፈረብንም። ጭራሽ እኛ በእሱ አፈርን። ጭራሽ ኢየሱስ ለማለት እኛ አፈርን። እኛ ትልቁ ነን፣ እሱ ትንሹ ነው። ኢየሱስ ለማለት እኛ አፈርን። እግዚአብሔር ግን ሲጠራን ይላል በእኔ አላፈረብኝም ይላል። ዛሬ አንድ ሰው የፍረት መንፈስ ተመታለት። ራባጃ አሜን ብሎ አንደው እግዚአብሔር ባንተ አያፍርም በለው። እግዚአብሔር ባንተ ወንድሞቼ ሊልህ አራዳላ ባንተ አያፍርም በለው። ሲጠራ አላፈረብህም በለው። አቤት አቤት አቤት! የእግዚአብሔር ፍቅር! አቤት የእግዚአብሔር ፍቅር! አቤት አብቁጭ በሉ ልንገራችሁ። ማፈር ማለት ትርጉም ልስጥ አልገባችሁ። ማፈር ማለት ኦላሳ ካራባስ ማፈር ማለት እንድጽፉ ብዬ ነው። ወራባች ይሄ ሰው የኔ ነው፣ ይሄ ዘመዴ ነው፣ ይሄ ወንድሜ ነው፣ ይሄ አብሮይ ነው፣
ከኔ ጋ ነው ብለ ለሌላው ለማስተዋወቅ የኔ ነው ለማለት ከሰውየው ጉለት አንጻር ከሰውየው ችግር አንጻር ከሰውየው ባዶነት አንጻር ከሰውየው ደካማነት አንጻር ስለ ሰውየው ስትሸማቀቅበት ስለ ሰውየው ሲሰቀጥጥ ስለ ሰውየው ስትፈራ እከሌኮ ወንድሜ ነው ብለ ለማስተዋወቅ ሰውየውን ስታዩ ጉለት አለው ሰውየውን ስታዩ ድካም አለው ወንድሜ ነው ብለ ለማስተዋወቅ ከሰውየው ድካም ከሰውየው ጉለት ከሰውየው ባዶነት አንጻር እከሌ ነው ልትል ስትፈራ ማለት ነው አቤት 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 እግዚአብሔር ወደ እኔ ሲመጣ እኔ ጋ ማት ነገር ይያለ እኔ ማት ጉለት ይያለ እኔ ጋ ማት ድካም ይያለ እኔ ጋ ማት ባዶነት ይያለ እኔ ጋ ኃጢአት ይያለ እኔ ጋ መጻ ይያለ በድፍረት ወንድሜ ነው አለኝ ወንድሜ አለኝ አላፈረብኝ አላፈር ብዙ ሰው ዛሬ በኢየሱስ ያፍራል ማራብ ቀድም እኮ ዘመርኩ አይደል በወንጌል አላፈር ማለት ያራ ባራባስ እያንዳንድ እዚህ ጋር የተቀመጥክ ሰውዬ እግዚአብሔር ቢመጣ የሚያፍርብ ነበርክ የምታሳፍር ነበርክ አሳፋሪ ትውልድ ነበርክ ባዶ ትውልድ ነበርክ ኃጢአተኛ ትውልድ ነበርክ አመጸኛ ትውልድ ነበርክ በፊቱ መቆም የማትችል ማገልገል የማትችል ነበር ግን እንደዚህ ያለ እግዚአብሔር አላፍርባችሁም አላፍርባችሁ ስለዚህ በወንድሞች በህብረት መካከል በዜማ አመሰግናለሁ የማመስገኛ ምክንያት ምን እንደው ታቀል ሳራዲ ለባስ እስቲ ሰው አፍሮባችሁ የሚያቀ ሰው አፍሮባችሁ የሚያቀ እናንተ ለማስተዋወቅ ሰው ተሸማቆ የሚያቀ ሌባ ልጅ ቢኖር አባቴ በኖ ያፍራ ያቃል የዋቱ ኃይል ወልደ ሰማያት ዘያል የመጨረሻ መናጥውኝበት በኔ ያፍራ ያቃል አባቴ ያፈረባችሁ ወንድም ያፈረባችሁ ለሆነ ሰው ክሩክ ሲያችሁ ሊያስተዋውቃችሁ የማይፈልጋችሁ ሰው የታፈረባችሁ ባዶነታችሁ ዱርዬነታችሁ አመጸኛነታችሁ በሰው የታፈረባችሁ ለዛውም በአንድ ጉለታችሁ በሰው የታፈረ እግዚአብሔር ግን ኢየሱስ ክርስቶስ ግን በኔ ይላል አላፈረም ጭራሽ እነዚህ አለ ወንድሞቼ ናቸው አለ እነዚህ ጭራሽ እህቶቼ ናቸው አለ እነዚህ ጭራሽ አለ የኔ ናቸው አለ ሃሌሉያ አሜን ብሎ አንድ ባካችሁ ክብር ይሁንለት ለእግዚአብሔር በለም ክብር ይሁንለት አያፍረብንም አያፍረብኝም አሜን አሜን አንድ ሰው አጠገብ ካለ አይዞ ከዚህ በኋላ እግዚአብሔር ባንተ አያፍርም በለው ራባ አያፍርም በለው አንዴ ማፍረበትን አሁን ላሳየ ነው አያፍርብም በለው አንዴ ዛካቲ አያፍርብም በለው አይዞ ኢየሱስ ጌታ ነው ሃሌሉያ ቁጭ በሉ አንድ ነገር ላሳያችሁ ኑ የሚያሳፍር ልጅ ባዶ ራቁቱን የሆነ የጨነቀው የሚያሳፍር ልጅ የሚያፈረበት ወንድሙ ነው አፈረበት በዚች ልጅ ፊት ሊያስተዋውቀው ይፈልገዋል ይሄ አፈረበት ራቁቱን ነው ባዶውን ነው እርቃኑን ነው ለሰው ማስተዋወቅ ፈራ አፈር ተሳቀቀ ጨነቀ እንዲ ነበር የታፈረብ እንዲ ነበር የታፈረብ ኑ ዩዝ ዳግን ሚያሳፍር ነው መጣው ሰው እንደዚህ ሲያልፍ አየ ከነራቁትነት ያዘ
የሱን ሰጠው የሚያሳፍረው ማንነቱ ሊሸፍን የሱን ልብስ ሰጠው የሚያሳፍረው ራቁትነቱ ሊሸፍን የሱን ልብስ ሰጠው አለበሰው ይሄ ራቁትነት በዚህ ልብስ ተሸፈነ አሁን ካለበሰው በኋላ ወንድሜ ሊላ አፍርበት አሁን ካለበሰው በኋላ ማስተዋወቅ ይችላል አሁን ካለበሰው በኋላ የሆነ ነገር ማድረግ ይችላል አሁን ካለበሰው በኋላ ወንድሜ ነው ማለት ይችላል አራባ ዘመዴ ነው ማለት ይችላል የፈለጋው ማለት ይችላል ለምን የሱን አለበሰው ዛሬ አንድ ነገር ልንገር እግዚአብሔር ያላፈረብ የሱን ጸጋ የሱን ክብር የሱን ኃይል የሱን መንፈስ አልብሶ ነው እንጂ የምታሳፍር ነበርክ አሳፋሪዎች ነበር የምንሽሽ በዚህኛው አስፓልት ሲመጣ በዚህ የምንሄድ ኩፍስ ብሎ የመጣ ነው ይመስለው አንዳንዱ ጅንትል ብሎ የመጣ ነው ይመስለው እዚህ ቤት መጣ ካና ክብሩ የመጣ ነው ይመስለው እዚህ ቤት ሲመጣ ሰው ቴንክ ዩ ካና ክብሩ የመጣ ነው ይመስለው ቁጭ ብሎ ጭራሽ ጭራሽ እንደውም እዚህ ቤት ገብቶ ሰው በኢየሱስ ያፍራል ሊያሸበሽብ ኢየሱስ ልጅናት እኮ ነው ትልቅ ሰው እኮ ነው አሁን እንደዚህ አርገ እንደነሱ ላሸብሽብ በኢየሱስ ያፍራል አንዳንዱ ከነ ብልጽግናው የተወለደ ከነ ክብሩ የተወለደ ሁሉ ይመስላችኋል አትንኩኝ ሲላችሁ ተሸፍኖልህ ነው አልብሶህ ነው ጸጋውን ሰጦ ነው ክብሩን ሰጦ ነው እንጂ አሳፋሪ ነበርክ አሳፋሪ ነበርክ ዛሬ ኑ ስንላችሁ ሙሉ ናችሁ እንዳይመስላችሁ ስለጠራችሁ ነው ለዚህ ነው ዕብራውያን 2 ቁጥር 13 ላይ ወንድሞቼ ብሎ ሊጠራቸው አፍርባቸው ይላል አፍርባቸው የሚያሳፍር ነገር ስለሌላቸው ሳይሆን የሚያሳፍረው ማንነታቸው በሱ ጸጋ በሱ ክብር በሱ ህይወት አልብሶ ሸፍኖ ወንድሞቼ ሊል አላፈረባቸው ዕብራውያን 11 16 ላይ ሲናገር አምላካቸው ተብሎ ሊጠራ አላፈረባቸው ጭራሽ ከተማን አዘጋጀላቸው ይላል ሊጠራቸውም ሊጠራባቸውም አላፈረም አንደኛ ሊጠራቸው ይላል ዕብራውያን 2 ላይ ዕብራውያን 11 ላይ ደግሞ ሊጠራባቸው ሰው ሲያፍርብ እንደዚህ አይደለም ይለ ሀፍታሙ ተብለ ታቃላ አባቴ ካሁን በኋላ በኔ ስም እንዳትጠራ ልጅ አይደለም ተብሎ ያቃል ሊጠራባቸው ዳኛቸው ኃይሉ ሊባል በኔ ስም ኃይሉ ወልደ ሰማያት በሚለው ስም እንዳትጠራ ይላል ሰው እነሱን ግን ይላል አንደኛ ሊጠራቸው ሁለተኛ ሊጠራባቸው አላፈረም እነሱ የእግዚአብሔር ልጆች ናቸው አምላካቸው እግዚአብሔር ነው አባታቸው እግዚአብሔር ነው ተብሎ ሊጠራቸው ሊጠራባቸው አላፈረባቸው ዛሬ ሰው ታክሲ ውስጥ ኢየሱስ ማለት ይፈራል ያፍራል በዘመድ መካከል ኢየሱስ ማለት ያፍራል ባለቃ መካከል ኢየሱስ ማለት ያፍራል እግዚአብሔር ግን አላፈረብ ለዚህ ነው በኔ የሚያፍር አባቴ በሰማይ መላእክት ፊት አፍርበታል